ሰው በእውት በነፍስ ያለ ሰው በጣም ደስ ነው የሚለኝ። እሺ በጣም ደስ ለኛል። እሺ ደስ የሚለኝ ተሰሰም ለምን እንደምገልጥ ታቃለ። በቃ አንድ ልጅ ስለወለድኩ ነው። ወልጃለሁ። ወንድ ነው። ወንድ በጣም ወዳለሁ። ከዛ ስሙ ማን ይባላል ሲባል ቴድን አለኩ። ቴድ ለምንድን ነው ያረኩት? ለዘፈን ምክንያት ነው። በዛ የቴድን መዘፈን ይችላሉ። ሌላ በቃ ሰው በጣም በደስተኛ ወዳለሁ። ሰውን አቀፍራለሁ፣ አፍቅራለሁ። የሰው ፍቅር ነው የሚፈልገን ደስ ብዬ ማለት ነው። እስቲ እንደው ሰው ሰው ባይሆን ምን ይሆን? ሰው ማይሆን ሰው መሆን አለበት ይሆናል። ሰው አይሆንም ማለት አይሆንም። ሰው ደስ የሚል ነገር ነው። ሰው ይሆናል። ሰው ጥሩ ነገር ከአሰበ ደስ ይላል። እና የቴድን ወዳል ነው። ጉደረከችኝ አይን ነው አይቶሽ በክፉ ቀን ምን አስታወቀኝ ሰው ከማወቅ አሳፍረኝ ከማወደድ ምጨካኝ ናሽ የማይገባ ሁዴ ሁዴ ማለት ዘብት ነው ወቴ ተዘብት ነው ተዘብት ነው ወቴ ተዘብት ነው።